በመብራት ኃይል ህይወታችን በጣም ምቹ ሆኗል ግልጽ ነው ነገር ግን ማስተዋስ ያለብን ኤሌክትሪክን የምንጠቀመው ቤታችን ውስጥ ብቻ አይደለም በውጭም ነው ስለዚህ ማስተዋስ ያለብን እንዲሁም በጎዳናዎች ኤሌክትሪክን ጥንቃቄ መመሪያዎችን መጠበቅ አለብን ከኤሌክትሪክ ምሰሶዎች ላይ መውጣት ኤሌክትሪክ ሳጥኖች መክፈትም ክልክል ነው በአቅራቢያቸው መጫወት በደፈናው በኤሌክትሪክ ኩባንያ ተቋማት ውስጥ መግባት የተከለከለ ነው ምክንያቱም ለህይወታችን አስጊ ስለሚሆን ነው የተከፈተ ኤሌክትሪክ ሳጥን ብናይ እንዲሁም የተበረበረ ኤሌክትሪክ ኩባንያ ቦታ ወይም የተላላለተ ኤሌክትሪክ ገመድ ካየን ወዲያውኑ ኤሌክትሪክ ኩባንያ ማስተዋወቅ አለብን በኤሌክትሪክ ኩባንያ የስሞን አፕሊኬሽን ወይም በኤሌክትሪክ ኩባንያ ኢንተርኔት ድረገጽ ወይም 103 መደወል ወይም በፌስቡክ ማስተዋወቅ እንዲሁም በአካባቢው የሚገኙትን ሰዎች እንዲርቁ ማድረግ የኤሌክትሪክ ኩባንያ ሰራተኞች ብቻ ናቸው በለፍቃድ ኤሌክትሪኩን ቦታ መያዝ እንዲሁም አደጋ ቦታውን መጠገን እነሱም በቦታው በፍጥነት በመድረስ የተበላሸውን ይጠግናሉ የደህንነት መመሪያዎችን ማክበር በደስታ ኤሌክትሪክ ተጠቃሚ እንድንሆን ያደርጋናል ቤታችንም ሆነ ከቤት ውጭ በማንኛውም ጊዜ ከጎናችሁ ነን የኤሌክትሪክ ኩባንያ